يودي دنكاكا كتران دان دنيا درجة تمرتبيت بمسراك شوا زونا داور دا دنكاكا كتماي جنيان تمرتبيتو بشيزت ايمتو سلسازت اني تمسرتسي هون بنزيا متات لاغر تك عميزي غوچنا فرطوال باهونو جيزي عندشي سباو لتماريو چن بماستمار لاي مي جنيان يتمرتت رات لما رغاقت كمي سراو مدبنيان كسك آسي غون لغون بتمرتبيتو كتر غبي وست بازغا جو يوك اتمابل تغيا ماكل تماريو چ بتنات الوت ايتا ماك ولكن يجب ان يكون هناك من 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 يكون አራተኛ ክፍል ይያለው ነው እና አንደኛ ክፍል ሁለተኛ ክፍል ሶስተኛ ክፍል ብዙም ማንበብ አልችልም ንባብ ትንሽ ትንሽ አስቸግረኝ ነበር ግን አራተኛ ክፍል እዚ ሪዲንግ አራተኛ ክፍል መጥቼ ሪዲንግ ሴንተር ውስጥ መሳተፍ ከጀመርኩ ወዲህ ደግሞ ብዙ ድጋፍ በማግኘት የተለያዩ ንባቦችን እንዳነብ የኛ አስተማሪ ጃርሶ ብዙ ነገር ድጋፍ ያረጋልን ነበር እንድናነብ የተለያዩ ላይብረሪ በመክፈት እንድንጠቀም ያረጋል ሌላው ተማሪ ተመስገን መኮንን እንደተናገረው በቡድን መስራት ከጀመረ ወዲህ تمرتوت ايتو مونم براس متمامنو يگول بتنا هولا يدرجا تماري لمهون بكتوان تمرته بطام مانبب مالچلنا حسابين مالجلص نبركو سوچ فيت بطام فارا نبر اهون گم مانبب مچلالو بتمرتم دنا وتت اگينچالو خمسهنيا كفل يالو اراتنيا نيو توت باهونو زندرو گن اندنيا نيو توت ተማሪዎቹ ጤታቸው እንዲሻሻል መምራኖቻቸው ያደረጉላቸው ድጋፍ ያምብሳውን ድርሻ እንደሚዝማሸሸጉም ማንበብ አልችልም ነበር እና ሰፍ ለፊት ወጥቼ ሐሳቤን መግለጽ አልችልም ነበር ቲቸር ጃርሶ በጣም ላመሰግነው ፈልጋለሁ እሱ ነው እንዳነብና ሰፍ ለፊት ወጥቼ ሐሳቤን እንድገልጽ እሱኖ መሰረቴ ማለት ነው በሁዴ ደንካካ ቁጥራ አንደኛ ደረጃ ትምርት ቤት መምህር የሆኑ ታቶ ጃርሶ ሴን ትምርት ቤቱ ባዘጋጀው የውቀት ማበል ጽጋ ማከል ውስጥ ከመደበኛ ስራቸው በተጓዳኝ ለተማሪዎች ድጋፍና አገዛ ያደረጉ መሆኑን ይናገራሉ መንበምና መጻፍ የማይችሉ ተማሪዎች ምራዳው በፊት እንደተናገሩ ተማሪዎች እነኚ አሁን ያያችሁት በፊት ማለት ነው እኔ ጋር ሳይመጡ አማር ማንበብና መጻፍ አይችልም ነበር ዛሬ ግን እነኚህ ተማሪዎች በነጥብም በማንበብም ራሳቸውን ችሎ ጥሩ ነጥብ ያመጡ ነው እንደ አንድ መምህር ያለኝ ድርሻ እነኚህ ተማሪዎች መርዳት አለብኝ ብዬ ራሴን አሳምኜ ወደዚህ ገባሁት ማለት ነው በትምርት ቤቱ ይህ ውጤት ሊመጣ የቻለው መምራኑ ከመደበኛ ስራቸው ጎን ለጎን ባሳዩት ቁርጠኝነት ነው ያሉት ደግሞ የትምርት ቤቱ ርዕሰ መምህራቶ ጫላፊ ጤናቸው የትምርት ጥራትን ለማስተባበቅ የተለያዩ ሜትሮሎጂን ተጠቀማለን እንደምታዩት ሪዲንግ ሴንተር አቋቋመናል ይሄ ሪዲንግ ሴንተር ተጠቅመን ማንበብና መጻፍ ላይ ችግር ያለው ልጆችን ሰብስበን ለይተን እዚህ አስገብተናል ለነሱ ልዩ ድጋፍ ይደረጋል ቲቸር ጃርሶ መባለው እዚህ ተማሪዎቹን በጣም ያግዛቸዋል እንደ ትምህርት ቤቴም የምናቀርበው ነገር እንደነሱልና አቀርባለን ተማሪዎቹ በሳይንስና ሂሳብ ትምህርቶች የተሻሉ እንዲሆኑም አሁን የተጀመረው ስራ በይበልጥ እንዲስፋፋ ድጋፍ እንዲደረግላቸውም ጠይቀዋል ኮምፒውተር ብናገኝ እነኚህ ተማሪ ከዚህ በላይ ማሄድን ይችላሉ ማለት ነው አሁን እኛ ያለነው በመጻፍ ነው ሁሉም ነገር ያ በመጻፍ ማያት በማንበብ ብቻ ነው ይሄ ብቻ በቂ አይደለም ለምን በቪዲዮ የምናሳየው ብዙ ነገር አለ በጨዋታም የኛ ፕሮግራም ራሱ ፕሌ ለርኒንግ ቤዝድ ነው እሱ ደግሞ ምን ይፈልጋል አሁን ያለው እቃ ይፈልጋል ማለት ነው አሁን ጊዜ በትምርት ቤቱ ተማሪዎችን ከስር መሰረቱ ለማብቃት እየተከናወነ ያለው ስራም በሌሎች አካባቢው ትምርት ቤቶችም ልምድ እየተቀሰመበት ነው ብለዋል